እንደምንከርማችሁ የህይወት ቴሌቪዥን የቤተሰብ ፕሮግራም ተከታታዮቻችን ባለፈው ሳምንት የጀመርነውን በልጆች አሳዳድግ ዙሪያ ላይ በተለይም በቤት ውስጥ የንግግር ወይም የውይይት ባህልን ስለመፍጠር የጀመርነውን ሀሳብ ቀጣይ ክፍል ይዘን እንቀርባለን መልካም ጊዜ ይሆንልን ባለፈው ሳምንት ያቋረጥ ነው ቤተሰባዊ ንግግር ለምን ይጠቅማል የሚሉትን በተለይ ዋና አራት ነጥቦችን አንስተን ወደ ቀጣይ ትምህርታችን ስናልፍ ቤተሰባዊ ንግግር እንዴት እንከውነው ወደ ተግባር እንዴት እናውርደው የሚለው ሀሳብ ላይ ነበር የቀርለ ነው አንደኛና ዋነኛው ይ ቤተሰባዊ ንግግር ወላጆች በጣም ይቅርታ ዛሬ በጣም ማበረታታችሁ በፍቅር እንድታደረጉ ነው ፍቅር ነው የሚሰበስበው ሁሉን ነገር በቃ መነጋገር አለብን ዘራፍ ይህን ማማውራት አለብን ምናምን ሳይሆን ፍቅር ያለበት ንግግር ሁል ጊዜ በጣም በጣም የቤተሰብን ህብረትን በጣም ያዳብራል እግዚአብሔር የተመሰገነ ይሁን ሌላው እንግዲህ የቤተሰባዊ ንግግርን እንዴት እንከውን እንዴትን ነው እየመለስን ያለ ነው ስንል ሆም ብለን ወይም አስበንበት ደግሞም በቋሚነት እናድርገው ወይም ደግሞ በእንግሊዝኛው ንድ ሬጉላርሊ የምንለው ሀሳብ ነው የሆነ ችግር ሲገጥም አልፎ አልፎ ስንናደድ ወይ የሆነ ደስ ሲለን በቃ ውል ሲልብን የምናደርገው ነገር ሳይሆን ሆም ብለን አስበን አስፈላጊነቱን ተረድተን ይሄ ኢንቴንሽናሊ ማለት በድንብ አስበን ቀምረን ይሄ ነገር አግባብ ነው አስፈላጊ ነው ብለን ስናደርገው ያ ነገር ምንድነው ውስጡ ፓሽን አለው ውስጡ በጣም ፐርፐዝ ይኖረዋል እንደገናም ሁሉ ጊዜ ልናደርገው የሚያተጋንን ጉልበት ጭምር እናገኛለን አስበንበት ጥሩ የሆነ የፋሚሊ ዳያሎግ ያላቸው ቤተሰቦች ይሄ የስልጣኔ ምልክት ብቻ አይደለም የእግዚአብሔርም ሀሳብ ነው አሁን በተለይ አማኝ ባልሆኑ ቤተሰቦችም ጭምር በተለይ ይሄ ያንግ ፋሚሊዎች ላይ ከልጆቻቸው ጋር ዲስከስ ማድረግ መነጋገር እንዲህ ይሄ ግሎባላይዜሽን ጋር በጣም ሰዎች እየነቁ እያወቁ በመጡበት ጊዜ የሚያደርጓቸው ነገሮች ናቸው ይልቁንም ደግሞ እኛ እንደ አማኝ የእግዚአብሔር ክብር በቤተሰቡ ሊገለጥ በትውልዱ ሊገለጥ አሻራው ሊቀጥል እንደሚገባ ዋነኛ ሰዎች ይህንን ነገር አስበንበት እንጂ ድንገት ሲለን የምናደረገው ነገር እንዳይሆን ነው ቅድም እንዳልኩት እና ያለን ቤተሰቦችን ጥሩ በጣም ይሄ ፍሪደም ማለት ልቅ ያልሆነ ፍሪደም ነፃነት ልጆቻቸው ሀሳባቸውን ህልማቸውን ነጋቸውን ምኞታቸውን እንዲገልጡበት የሚያደርጉት ነገር አለ አንዳንድ ጊዜ ተበልጠን እንገናኛለን የሆነ ጌታ ያርመዋል እሱ ይናገረዋል በቃ ቺ ልጄም በቃ ቸርች ትሄዳለች እዛ ጌታ ይናገራት መጽሐፍ ቅዱስ ይናገራት ወይ ደግሞ አንዳንድ ጊዜ ዳያሎግ የሚያስፈልጋቸው ርዕሶች በጸሎት ውስጥ በገደም ዳሜም ያልፉና እንደው የሆነ ነገር ይሉና ፖዘቲቭም ነጌቲቭም ነገራችንን ኢንስቴድ ኦፍ በጠረጴዛ ላይ አምጥተን ከምንነጋገረው ይልቅ በጸሎት በምናምን እንደዚህ በእጃዙር እንዲሄድ እናደርጋለን ይሄ ግን ፋሚሊ ዳያሎግ በጣም ሰክሰስፉል የሚሆነው አስበን ሁሉ ጊዜ ስናደርገው ነው ወደ ራሳችን ምሳሌ ስንመጣ ከልጆቻችን ጋር ጌታ አረርቶን እግዚአብሔር አግዞን ጸጋው አብዝቶልን በቻልነው መጠን ከልጅነታቸው ጀምረን እናደርጓለን በተረዳ ነው ባወቅ ነው በቃ በደረስንበት እውቀት ያንን ነገር ነርቸር እያደረግን ነው ምንሄደው እና ኢሾዎች ካሉ ሆን ብለን ወይም ደግሞ ቅድም እንዳልነው አንዳንድ ጊዜ ኢሹም ለመፍጠር ቁጭ እንላለን በምናለግበት ጊዜ አንዳንዱ ያው ወደ ምክርም ወደ መሰልቸትም ይለወጣልና ሆነ ትንሽ ፓርላማ ነገር እና በደናው ጊዜ ወይም ከዲስከሽኖቻችን በኋላ አንዳንዴ ግን የሆነ ፓርላማ አይነት ነገር ይሄ ቁጭ ብለን ተፋጠን አይነት ነገር እንዲሆን ምንድን ነው ውጤቱ አካሄዱ መንገዶቹ የተለያዩ ሊሆኑ ይችላሉ አንዳንዱ ሳቅ ጨዋታ ብቻ ሊሆን ይችላል አንዳንዱ አሰልቺ አንዳንዱ ደግሞ መካከለኛም ሊሆን ይችላል ምንም ይሁን ምን ቅርጽ እየያዘ ዴቨሎፕ እያደረገ የሚመጣው ግን ኢንቴንሽናሊ ቁጭ ማለት ስንጀምር ነው ይሄ ትንንሽ መነሻ ሀሳቦችን ከትንንሽ ነገሮች እንነሳ ልምዱን ያልፈጠርን ከትልቅ ነገር ይሆን በቃ በዚህ ጉዳይ ላይ አንብቤ የተጻፈ ነገር አገላብጬ የሆነ ነገር ብዬ እቀመጣለሁ ብለን ሲያን በተረዳናት አካሄዷን ሪፋይን እያደረግናት እያሻሻልናት እያድጋል እኮ ራሱ ባለፈው ሳምንት ላይ ወይም በባለፈው ጊዜ ላይ ሳምንት የግድ ላይሆን ይችላል የተነሳው ሀሳብ ለቤተሰቡ ገንብ ያለመሆኑ ይገለጣል በኑሩ ስለዚ እዚህ ላይ ያነሳሁት ነገር ልክ ስለዚህ በሚቀጥለው በዚህ መልኩ አቀርበዋለው እያለን ነገሩ ራሱ ርዕሱ ወይም ግንኙነቱ ወይም ደግሞ ይሄ ዳያሎግ ራሱን እያሳደገ እያበሰለ ጭምር ይመጣል ደግሜ ይላለው ምንድነው ከየት እንነሳ ግን ሆን ብለን እንቀመጥ ቁጭ ስንል ሆን ብለን ስንቀመጥ ያንን ነገር በቋሚነት ስናደርገው በደንብ ባህል የሆነ ስታብሊሽ እያደረገ ስር እየሰደደ እንዲሄድ ያደርጋልና ሁለተኛው ከፍቅር በፍቅር ከማድረግ ቀጥሎ ምንድን ነው ሆን ብለን አስበንበት በቋሚነት እንድናደርገው ነው ሌላው ሁለተኛው ሀሳብ ግትር ሳንሆን በተቻለ መጠን በጨዋታ መልክ ብናረገው ጥሩ ነው አስተማሪ በሆነ መንገድ እኔ አሁን የራሴን ድካም ልንገራችሁ በእንዲህ አይነት እንትን እንዲህ ስናወራ ያው ደጋግሞ መናገሩ በጣም ጥሩ ሆኖ ሳለ ሁሉም ቦታ ነው ማስገባውና በቃባቢ እግዚአብሔር ካለ ይባላል ሁሉ ነገር ውስጥ እግዚአብሔር አለበት እግዚአብሔር ይመስገን የቤታችን ሁሉ ነገር እግዚአብሔር ስለሆነ ደስ ይለኛል ግን ልጆች ጋር ድግምግም አድረገዋለሁ እና የእኔ ይበዛል መጨረሻ ላይ ጥቅሙ ጥሩ ነው ግን በጣም ባይበዛ በጨዋታ መልክ በጣም ጨዋታ ውስጥ የምታስተላልፉት ትምህርት ወላጆች በጣም ብዙ ነው ጨዋታ ስንል እግር ኳስም ሊሆን ይችላል ልፊያም ሊሆን ይችላል የተለያዩ ፐዝሎችን መጫወት ይችላል የሆን ይሆናል ግን ልጆች እየወደዱት በዛውም ስሜታቸውን ታቃላችሁ ሲነሳ ሲወርድ ሲታገሉ ምን ሲሉ እነሱም በደንብ እየተረዳችሁ ትመጣላችሁ እና እነዚህን ስናረግ ግትር ሳንሆን ቢሆን ጥሩ ነው ባለፈው ጊዜ ተናግረናል ይህን ደግመን ደጋግመን ወላጆች ከልጆቻችን ጋር ያለን ግንኙነትን በቀላሉ ለማሰብ እኔ በእነሱ እድሜ እያለው ይሰማኝ የነበረ ስሜት እያላችሁ ብታስቡ በጣም ይቀላል እኔ ለምሳሌ ዛሬ 48 ዓመቴ ነው ልጆቼ ሀያ ምናምን ዓመታቸው ነው ስለዚህ በ ምናምን ዓመቴ ይሰማኝ የነበረውን ስሜት ዛሬ ልጆቼ ይሰማቸዋል ያንን ነገር በደንብ ማስታወስ ብንችል ወላጆች ልጆችን በቀላሉ እንረዳቸዋለን ጠንካራ ነው አንሆንባቸውም ብዙ ጊዜ ጠንካራ እንሆናለን በተለይ አባቶች እንግዲህ ብዙ ቤተሰብ ስለምናይ አባት ተወቃሽ ይሆናል በተለይ ኢትዮጵያ ውስጥ የቅርብ አደለም የሩቅ ነው አባት የቅርብ መሆን ሲገባው የሩቅ ሆነናል ኢየሱስ ለእኛ ከስትንፋስ ይልቅ የቀረበ ነው እኛ ደግሞ በቤታችን የብዙ ሩቅ ነን ለልጆቻችን አደለም ለልጆቻችን ለትዳር ጓደኛችንም ሩቅ ነን በብዙ ኮሚቴዎች በብዙ ስራዎች በብዙ ኮሚትመንቶች ውስጥ ተወሳስበን ማለት ነው ስለዚህ አናገኛቸውም ስሜታቸውን አንረዳም ቅድ ባለፈው ሳምንት እንዳነሳ ነው የጠቀሜታው ላይ ስንሄድ የነሱን ስሜት የእነሱን አስተሳሰብ የእነሱን ፍቃድ እንዴት አርገን እንወቀው ካልተጫወትን ጠንካራ ከሆንባቸው እንዴት አርገን እንወቅ ስለዚህ ይሄን ነገር በተቻለ መጠን ግትር ሳንሆን በጨዋታ በሚገባቸው መንገድ በሚረዱት ቦሪንግም ባይሆን በጣም ሰፊ ባይሆን ልጆች እንደየእድሜያቸው ትንንሽ ጊዜ ነው የሚፈልጉት በጣም ሲረዝምባቸው ይሰለቻቸዋል ቅድም እንዳልኳቸው በቃ አባቢ እግዚአብሔር ካለ ይላሉ እና እንዲህ እንዳይሆን እኔ አበረታታለሁ ብዙ ብዙ ወላጆችን እግዚአብሔር ይመስገን እንግዲህ ሌላው እንዴት ላይ የምናወራው ነገር ይሄ የፋሚሊ ዳያሎግን እንዴት እንከውነው ብለን ስንል በወላጅነት መብትና ስልጣንም ጭምር ማድረግ አለብን ቅድም ካልነው ሀሳብ ጋር የሚያጠናክረው እንጂ የሚጋጭ አይደለም ግትራንሁን በጨዋታ ማለት ስቲል ዊዝ ፓረንታል ኦቶሪቲ ልጆቻችን ምንም ያህል ጊዜ ብንቀራረብ ስቲል እኛ ወላጆች እነሱ ልጆች ናቸው ያው እንግዲህ ልጆችም ይሰማሉ ከወላጆች ጋር ይሄንን ፕሮግራም በሚያዩበት ጊዜ እየጨከንን አይደለም እናንተም ወላጅ ስትሆኑ የምታዩት ነው ለባለስልጣናት ወይም ደግሞ ለኦቶሪቲ መገዛትን መጽሐፍ ቅዱስ ይገልጠዋል እንግዲህ ትልቁ ልጆች የምትማሩት ወላጆችን ከማክበር የሚጀምረው ነገር ነው ነገ ተወጥቶ የቤተክርስቲያን መሪዎችን የአገር መሪዎችን የሌሎች ሌሎች መሪዎችን አክብሮትን የምናደርገው ይሄ ደግሞ መጽሐፍ ቅዱሳዊ ጭምር ሀሳብ ነው እንጂ እየጫንባችሁ አይደለም ቤተሰቦች ግን ይሄንን ኦቶሪቲ ወይም ደግሞ ይሄንን መብትና ስልጣን ሲጠቀሙት ለመፍለጥ ለመቁረጥ አይደለም ውስጡ ላይ መብታቸው ነው እንደገናም እግዚአብሔር የሰጣቸው ስልጣን ሰው አይደለም የሰጠን እግዚአብሔር የሰጠው መለኮታዊ ስልጣን ጭምር ስለሆነ አንዳንድ ጊዜ አስፈላጊ እርምጃዎች መወሰድ ሲኖርባቸው በዚህ በፋሚሊ ዳያሎግ ላይ አስፈላጊ ነገሮች መነሳት ሲኖርባቸው አልፈልግም ስላሉ አይደለም ዳያሎጉ የሚቀረው ወይም ውይይቱ የሚቀረው አስፈላጊ ከሆነ በዛ እና ወይም ደግሞ በሰጠን ስልጣናችን ተጠቅመን ነ ይህን ሀሳብ ልንነጋገረው ይገባል ብለን ስልጣናችንን መጠቀም ይኖርብናል ይሄ ስልጣን የእግዚአብሔር ጭምር ስለሆነ የሚገዛ ነው ይህንን ለማወቅ በጣም ቀላሉ የሚሆነው እግዚአብሔር በታሪክ በዘመናት ሁሉ መካከል ሲሰራ ከዚህ ቀደም ያሉት ወይም እስከኛ እስከደረሰው ወላጅ ስንመለከት የተማሩ ሀብት ያላቸው ወይ ደግሞ ሊደርሽፕ እስኪላቸው በጣም ከፍተኛ የሆኑ ሰዎች አይደሉም ቤተሰቦችን እያስተዳደሩ ያሉት ያልተማረውም በኑሮ ዝቅተኛ በተለያየ ሁኔታ ውስጥ አንዳንድ ጊዜ እንዲያውም ይፍል በጤንነት እክል ውስጥ በምንም በምንም ሆኖ በብዙ ሊሚቴሽኖቻችን እግዚአብሔር በወላጅነት ውስጥ ያስቀመጠው መለኮታዊ ስልጣን ስላለ ቤተሰቦች እየተመሩ በዚህ እውነት እዚህ ደርሰዋል ስለዚህ ወላጆችን በጣም ለማበረታታት መብቱና ስልጣኑ ከእግዚአብሔር የተቀበል ነው እንጂ በመኖር የምናገኘው ወይ ደግሞ ከሀብታችን ጋር ከመማራችን ጋር የሚመጣ ጭምር አይደለም እና ይህንን መለኮታዊ መብትና ስልጣን የወላጅነት መብትና ስልጣን ለቤተሰብ ንግግር ባህል መዳበር እንድትጠቀሙት ነው የሚያስፈልገው እግዚአብሔር የተመሰገነ ይሆን ሌላው እንዴት እንከውን የሚለውን ሀሳብ በደንብ ለመከወን የሚረዳን የልጆቻችንን የእድሜ ደረጃ ወይም እድሜያቸውን የመጠነ ውይይቶችን እንዴት እናርግ የሚለውን እንደ ወላጅ ኃላፊነት ወስደን ማድረግ ነው ያለብን ቅድም ብያቸኋለሁ በጣም ረጃጅም አሰልቺ ጨዋታን ሁሉ እስከሚያቆሙ ድረስ ከሆነ እሱ እየጠሉት ነው የሚሄዱት ባለፎው ጊዜ እንዳነሳ ነው ልጆች ቤታቸው ምቹ ስፍራ እንዲሆን አርጉ ነው ያላችሁ እና ምቹ ስፍራ ከሚሆነው አንዱ ነገር ሲደመጡ ነው እኛ ብቻ ኢምፖዝ የምንጭንባቸው ብቻ ሳይሆን እነሱም መሰማት ይፈልጋሉ ይህ እኛ ደግሞ ውይይቱን ስናደረግ ደግሞ እንደ እድሜ ደረጃቸው ቅድም በጨዋታ መልክ ቢሆን ግትር ከመሆን በጨዋታ መልክ ቢሆን ብለናል እና እድሜ ደረጃቸውን ያማከለ ቢሆን ውይይቶቻችን ንግግሮቻችን እንደየዕድሜ ደረጃቸው አሁን 24 አራት ዓመትና ሶስት ዓመትን እኩል ከነሱ አብረን ማወያየት በጣም ከባድ ነው ቅድም መቅደስ የጠቀሰችው አንድ የቤተሰብ የጸሎት ፕሮግራም አለ ትንንሽ ልጆች ልክ ፕሮግራሙ ሲጀመር እንቅልፋቸው ይመጣል ይተኛሉ በቃ የድሜ ደረጃቸው ነው ሌለ ትንሽ ትንሽ ደግሞ ከፍ ያሉት ደግሞ ቶሎ ብለው ስብከቶ አያልቅም እንዴ አያልቅም እንዴ ይላሉ በቃ ደረጃቸው ነው አንፈርድባቸው ማለት ነው ስለዚህ እኛም ከልጆቻችን ጋር በየእድሜ ደረጃችን ማውራት ስንጀምር መነጋገር ማስለመዳችን ጠቃሚ ይሆናል ትልቁ ጥቅም ግን በጣም ትልቁ ጥቅም እኛ ብቻ ማውራት ሳይሆን እነሱም ያወራሉ እሱ ብቻ አይደለም በጣም ከፍተኛው ጥቅም ደግሞ ሌላን ሰው የማዳመጥን ነገር በህይወታቸውን እንተክላለን በዘመኑ ያልተደመጠ ሰው ሁሉ ጊዜ ጥያቄው አድምጡኝ ነው በዘመኑ ሙሉ ስለዚህ አድጎም ትልቅ ሆኖ መሪም ሆኖ አስቸጋሪ ይሆናል ማለት ነው ሳይደመጥ እንዳደገ ትልቁ መጠቆሚያ ነው ስለዚህ እድሜ ደረጃቸውን መሰረት ያደረገ ንግግርን ማድረግ ይጠበቅብናል ሌላኛውና የመጨረሻው እንግዲህ የቤተሰብ ንግግርን እንዴት እናከናውን እንከውን ብለን ስንል እንደ ተፈጥሯቸው እንደ ባህሪያቸው ወይም በተለይ ባህር የሚለው ወይም ካራክተር አሁንም ወደ ራሳችን ከራስ ነው እንግዲህ የምንነሳው ሁለት ልጆች አሉን ሁለት የተለያዩ ልጆች ሁለት የተለያየ ባህሪ የተለያየ ምልከታ የተለያየ ፓሽን ኢቨን ከትምህርቶቻቸው ዩኒቨርሲቲ የተለያየ ነው ሳይንስ ናራል ሳይንስ እና ሶሻል ሳይንስ ከዛም እና ውስጡ ላይ ይራራቃል ሀሳቡ ያ ማለት በአንድ ቤት አድገዋል ግን እስቲል አንድ አይነት ወይም ደግሞ ሄዶ ኪሙሌቲቭ ሲሆን የጋራ ራእይ የጋራ አላማ ወደሚለው ወይም ደግሞ ቤተሰብ ውስጥ የተመሰረተው እንደገናም ካደጉ በኋላ እርስ በርሳቸው ጭምር ያጠናክሩት በጣም ይሄ ወደ የሚያደርገው ወደ አንድ የእግዚአብሔር አላማ የሆነ ነገር አላቸው ግን ሁለቱም የተለያዩ ናቸው ምርጫዎቻቸው የተለያዩ ናቸው አለባበሶቻቸው የተለያዩ ናቸው ዘወይን ነገሮቻቸው የሚገልጡበት ነገር የተለያዩ ናቸው እንግዲህ እኛ በሁለት ንካልን ሶስት አራት አምስት ስድስት ቤተሰብ ውስጥ ደግሞ ስድስቱም የተለያየ አሁን ችግራችን አንዱ ራሱ እንዴት አንድ አይነት ባህሪ አይኖርም ትልቁ እኛን እንዲመስል ወይም የመጀመሪያው እኛን እንዲመስል አይነት ብዙ ኤፈርት እናረግና ያው ታላላቆች ላይ ጫና እናደርጋለን አንዳንድ ጊዜ ካለፈም በኋላ ነው ከዛ ደግሞ እሱ ላይ የተጫነውን ጫና ደግሞ ትንንሾቹ ወይም ደግሞ ቀጥሎ ያሉት ደግሞ እሱን እንዲመስሉ እናደርጋለን እግዚአብሔር እነሱን ሲፈጥራቸው በተፈጥሮ ባህርያቸው ልዩ ልዩ አድርጎ ነው መልካሙን ነገር አንዳቸው ከሌላቸው ይማራሉ ክፉን ያስወግዱታል እሱን ቤተሰብ ውስጥ መበረታታት አለበት ግን የግዴታ አንድ አይነት ዩኒፎርም እንዲሆን መጠበቃችን የማይሆን ነገር ነው እና ወደዚህም ወደ ፋሚሊ ዳያሎግ ስናመጣው አንዳንድ ልጆች ነገሩን ሀሳባቸው የሚገልጡበት ወይደግሞ እንደዚህ አይነት ባህልን ለማዳበር ስንሄድ የተለያየ በተለያየ መልኩ ነው አንዳንዱ ቸኩሎ ነገሮቹን መናገር አንዳንዱ ደግሞ ቀስ አድርጎ መናገር ሊሆን ይችላል እንደየባህሪያቸው ያንን ፕላትፎርም ይሄ የተዘጋጀውን የቤተሰብ ዳያሎግ እንደየባህሪያቸው። እንዲጠቀሙት ድል እንፍቀድላቸው ይሄው እሱ ሲናገር እንደዚህ እንደዚህ አድርጓል እሱ ሐሳቡን ሲገልጥ እሱ ሐሳቡን ስገልጥ አንተ ለምን ይሄን አታረግም በቃ ሊገልጥ አንዳንዱ ሰው እያለቀሰ ሐሳቡን ሊገልጥ ይችላል ከምባል ሊጀምር ይችላል በተለይ ጠንከር ያሉ ርሶች ሲሆኑ አንዳንዱ ደግሞ ጠንካራ የሆኑ ነገሮች ወይ በሲቃ ሊሆን ይችላል አንዳንዱ ደግሞ በደም አርቲኩሌት አድርጎ ሊሆን ይችላል በጣም አቀናጅቶ አቀነባብሮ ሐሳቡን ሊገልጥ ይችላል በተለያየ መልኩ እንደየባህሪያቸው ያንን ፕላትፎርም ሊጠቀሙት እንዲችሉ እኛ እንደየ አመላቸው እንድናስተናግዳቸው ነው ይሄንን ልጆቻችንን በምናሳድግበት ጊዜ ላይ በተግባር ጭምር ያየ ነው ነው ዳያሎጉን በምናደርግበት ጊዜ እንደየባህሪያቸው ሀሳቦቻቸውን ሲያንጸባርቁ አይተናል ወደ ቀደመው ሀሳብ እመልሳለው ይሄ እንዴት እንከው ነው የሚለው ነገር ቅድም ጆኒ እንዳለውእና እንደ መጀመሪያው ሀሳብ ይሄ ሁሉ ነገር አሁንም በፍቅር እንዲሆን ሆን ብለንም አስበንበት በቋሚነት ስናደረግ ግትር ሳንሆን በጨዋታ መልክ ስንገልጠው የወላጅነት መብትና ስልጣናችንን ተጠቅመን እንደ እድሜ ደረጃቸው ከዛስ እንደየ ባህርያቸው ስናደርገው እነ ሁሉ ነገሮች አሁንም መጠቅለያ የሚሆናቸው እና በጣም በዊ እንደሚያደርጋቸው እነ ሁሉ ነገሮች አሁንም በፍቅር ሲሆኑ ነው ያለ ፍቅር ምንም ልናደረግ አንችልም በፍቅር ያደረግነው ነገር እያንዳንዱ ነገር ይዘገያል እንጂ መልሱን ወይም ደግሞ ፍሬውን ከርሞም ማየታችን የማይቀር ነው እንግዲህ ቀጥለን ይሄንን እንዴት እንከውን የሚለውን ሀሳብ ከጨረስን በኋላ የምንመለከተው ምን አይነት ርዕሶች ናቸው በቤተሰብ ዳያሎግ ፕላትፎርም ላይ የሚመጡት ወይም ደግሞ መምጣት ያለባቸው ምን አይነት ርዕሶች ናቸው በጣም ብዙ ሊሆኑ ይችላሉ ግን ግንኛ የመረጥናቸውን አትሊስት ሶስቱ ነገሮች ላይ እንደው ኮምፕሮማይዝ ባናደረግ በተቻለ መጠን እነሱ ላይ የመወያየቱን የመነጋገሩን ባህል ብናዳብር ብለን እነኝን ሶስት ርሶች መርጠናል ሶስቶቹን እንዲሁ ገረፍ ገረፍ ላርግና ከዛ ጠለቅ ብለን እንገባለን እንግዲህ ምን አይነት ርሶች ናቸው ብለን ስንል የመጀመሪያው ፋሚሊ ቪዥን ወይም ደግሞ የቤተሰብ ራእዩ ምን መሆን አለበት የሚለውን ወደዚህ ወደ ዳያሎጉ መምጣት አለበት ሁለተኛው እነ ሃርድ ቶክስ ወይም ደግሞ ጠንካራ ርዕሶች እንደዚህ ያሉ ሴንሴቲቭ ጠንካራ የሆኑ ሀሳቦችን አሁንም ወደዚህ ፕላትፎርም ማምጣት ይኖርብናል በመጨረሻ ሶስተኛ ዚጋ ያስቀመጥ ነው ምርጫዎቻችንን ምርጫዎቻቸውን በተለይ የልጆቻችንን ምርጫዎቻቸው ምንድን ናቸው እነዚህ ቾይስስ የምንላቸው እነሱን ለዚህ ቶፒክ ወይም ደግሞ ለዚህ ፕላትፎርም እንዲመጡ እድሎችን መፍጠር አለብን በጣም ብዙ ብዙ ነገሮች ውስጡ አሉት ግን እነዚህ ጠቅለል ስናደርጋቸው የቤተሰብ ራእይ ወይም ፋሚሊ ቪዥን እንደገና ሃርድ ቶክስ ወይም ጠንካራ ርዕሰ ጉዳዮች በሶስተኛ ደረጃ ደግሞ የልጆቻችን ምርጫዎቻችን ምርጫዎቻቸው እንደገና እንደገናም ወይም ደግሞ ቾይስ የምንላቸውን ነገሮች በዚህ በቤተሰብ ውይይትና ንግግር ላይ እንድናመጣቸው በጣም አስፈላጊና ማናመነታበት ሊሆን ይገባል ምን ምን ናቸው የሚለውትን ዘርዘር እያደረግን ከጆኒ ጋርም እናያለን እንግዲህ የመጀመሪያው የቤተሰብ ራይ ነው የቤተሰብ ራይ ስንል ከልጆቻችን ጋር እኛ ሲደምር ልጆቻችን ላይ ማጽረስ ነው እንግዲህ አንደኛው እሴት ነው እሴት ወይም የፋሚሊ ቫሊው የምንለው የቤተሰቡ እሴት ምን መሆን አለበት በምን ላይ የተመሰረተ መሆን አለበት የሚለውን እንደ ባለትዳር ቅድምን ብለናቸዋል ዋና ከእግዚአብሔር የተቀበል ነው እኛ ስለሆንን እኛ እሴቱን መስራት አለብን በሚታይ ነገር ነው ቤታችንን የምንሞላው በኮተታኮተት ነው ወይስ በጥሩ ሀሳብ ነው እሴት መኖር አለበት በሚጠፋ ነገር ነው በጊዜያዊ ነገር ነው በዘላለማዊ ነገር ነው ቤታችን ጥርት ብሎ መታየት አለበት አንድ ሰው ሲመጣ አይ የነሱ አቋም ይሄ ነው የነሱ የአስተዳደግ ወይም የውይይታቸው ልጆቻቸው ይሄን ያሳያል መባል መቻል አለበት እዚህ ጋር በጣም ጥሩ ምሳሌ የሚሆነው ለማየት ከፈለግን ኬጂ ላይ ካሉ አስተማሪዎች ጀምሮ እስከ ሀይ አስተማሪዎች ልጆቻችን ምን ይመስላሉ ብላችሁ ወላጆች እንድጠይቁ ያስፈልጋል ልጆቻችን እንዴት አይነት ናቸው አምናችሁ አስተማሪዎችን ምክንያቱም የእኛ ልጆች ትምህርት ቤት ሲሄዱ የእኛም ቤት ወክለው ነው የሚሄዱት ያስቀመጥንባቸውን ነገር ይዘው ነው የሚሄዱት ትልቁ የሚታዩበት በተለይ ልጆች የሚታዩበት የፋሚሊ ቫሊዩ ምን ይመስላል የሚለው የሚታዩበት የት ነው ማለት ነው ትምህርት ቤት ውስጥ ነው ወላጆችን በቅንነት እንጠይቅ የሚሰጡንን ነገር በቅንነት እናዳምጥ ከዛ እዛ ላይ ተነስተን ደግሞ የሚቀየርም ካለ የሚለወጥም ካለ አብረን እንስራበት ስለዚህ አንደኛው እሴት የቤተሰቡ እሴት በምን ላይ ነው ምርኩዛችን እምነታችን ትግላችን እሱን በጣም በጣም መስራት አለብን ብዙ ቤተሰብ እንዳለመታደል ሆኖ በሚታይ ነገር ላይ ልጆች ተደግፈው እናያቸዋለን ለምሳሌ እኛ እኮ መኪና አለን ብሎ ልጅ እስኪመካበት ይሆናል መኪና እኮ የቤተሰቡ እንጂ የእሱ አይደለም ይህን ነገር ለምሳሌ ነው ያነሳውት እኛ እኮ እንዲህ አለን እኮ ሲል ልጁ እዛ ጋር የሚያንፀባርቀው የተገነባበትን እሴት ነው የሚያሳየው በማቴሪያል ነገር ምን ያህል እንደተጠቀጠቀ ያሳያል የሚፈልጉትን ነው ምንገዛላቸው ወይስ የሚያስፈልገውን ነገር ነው ስናወራ አውረተን ተነጋግረን እንትን ስንል እሴታችን ስለሚያስፈልግ ነው የምንገዛላቸው ወይስ ስላለን ነው ምንገዛላቸው ይህንን በደንብ እየለዩ በደንብ እየተነጋገርንበት መሆን አለበት ስለዚህ የቤተሰብ እሴት ያስፈልጋል ማለት ነው ሌላ መርሆች ያስፈልጋሉ እንደ ቤተሰብ ራይን ስናነሳ መርህ ያስፈልጋል በንግግሮቻችን በጨዋታዎቻችን በነገሮቻችን ራይ ተኮር መሆን አለበት መርህ ያስፈልገናል ማለት ነው ወይም ፕሪንስፕልስ ያስፈልገናል ለዋሻ አናጨበጭብም ይሄ አንዱ መርህ ነው ለምሳሌ ከዋሸ ይቀጣል ካጠፋ ይቀጣል ይሄ መርህ ነው ጥሩ ከሠራስ ይሸለማል ይበረታታል መርሁን እኛንን መስራት ያለብን እንደ ወላጅ እኛ ወላጆች በደንብ የቤተሰቡ አርገን የራዩ ዋና ክፍል አርገን መስራት ያለብን ቅድም ወደኋላ ስንመለስ ባለፈው ሳምንት በደንብ ያወራንበት ነገር ምንድን ነው ለማረም ለመንቀል ያልነውበት ነገር መርህ ያስፈልጋል መርህ ትልቁ ስራው የዚህ ጋር ነው መር ሲኖር በልጆቻችን ህይወት ላይ የማይፈለገውን ነገር መንቅያ መሳሪያ ነው ማለት ነው መርህ እናስቀምጣለን ሌላው የቤተሰብ ህጎች አሉ የቤተሰብ ህገ ደንቦች አሉ ለምሳሌ አመሰግናለውን ቤተሰብ ቤት ውስጥ ነው የምናስተምረው እኛም ስናረግ ልጁም ሲያረግልን አመሰግናለው አንድ መግባቢያ ቋንቋ ነው አደለ አመሰግናለው አመስጋናው ደግሞ ከልቤ መነጨ መሆን አለበት ቢቻል በማቀፍም በምስጋናን በተግባራዊ የሚገልጽ ነገር አንድ ምሳሌ ነው ደንብ ነው ካላመሰገነ ያ ሰውዬ አልፈለገውም ማለት ነው ወይም ያልጅ ልጅ ሳይፈልገውን ያረግንለት ማለት ነው የእኛን ኢንቴንሽን መረዳት አለበት አስበን ማድረግ አለብን ብለናል አደለ መረዳት አለበት አንድ ምሳሌ ነው ያነሳውት ስለዚህ ደንቦች መቀመጥ አለባቸው ለቤቶቻችን ላጠፋ መቅጫ ነው ለሰራ ማመስገኛ ነው ለተደረገለት ደግሞ ሁሉ ጊዜ ማመስገን ለማንም ሰው ብዙ ጊዜ ቤት የሚያገለግሉን ሰዎች ስለከፈልናቸው ብቻ ሳይሆን ስለሚያረጉልን ነገር እናመሰግናለንን ለልጆቻችን ማስተማር አለብን አንድ ምሳሌ ነው መር መቀመጥ አለበት የሚለው ነው ሌላው ፋሚሊ ፊቸር የቤተሰብ ግብና ህልሙን አብረን መነጋገር ብንችል እንዴት ጥሩ ነገር ነው እኔ በጣም የማበረታታው እኔ እኛ የምንለውን ለልጆቻችን ስለ ትምህርት የምንነግራቸውን ነገር መማር ምንድን ነው ጥቅሙ ምንድን ነው የሚያመጣው ብዙ ጊዜ እንላቸዋለን በሰዎች እናሳያቸዋለን ይሄ ሰው ቢማር ለብዙ ሰዎች መጠጊያ ይሆን ነበር አለመማሩ ግን ያሳዝናል ግን አልተማረም ብለን መናቅ የለብንም አለመማሩን እናግዛለን ብንማር የተማረን ሰው ብንሆን በተለይ እንደምታውቁት የእኛ ልጆች ሴቶች ናቸውና ሁሉ ጊዜ የምንላቸው ነገር አለ ከተማራችሁ የተማረን ሰው ነው የምታገቡት ምክንያቱም ትዳር የኮመን አንደርስታንዲንግን ስለሚፈልግ ስለዚህ መግባቢያ የሚሆናችሁ ጥሩ ጥሩ ሰው እንድታገቡ ጥሩ ትዳር እንዲሆን በንግግር የሚያምን በሎጂክ የሚያምን ነገሮችን በዲስከሽን የሚያምን ባልግ ከፈለጋችሁ ትምህርታችሁ ላይ በርቱ እንላቹ አለ ለክነኛ አንድ ራዕይ ማስረጫ ነው ስለዚህ ልጆች ለትምህርት ያላቸው ነገር ጥሩ ይሆናል አንድ ምሳሌ ነው ለዚህ ህል ግቦቻችን ላይ እንዲደርሱ ወዳልናቸው ነገር ላይ እንዲደርሱ የቤተሰቡን ህል በእንዲና የመሳሰሉ ነገሮች እናሳያቸዋለን ማለት ነው